ሰላም የቱቤ ተከታታዮች እንዴት ናችሁ? በመጀመሪያ ለድምፁ ጥራት በጣም ይቅርታ ጠይቃለሁ። በቀጣይ ሳምንት በጣም ማስተካከል ይሆናል። ማይክሮፎን የተወሰነ እንትን ስላለች ነው። so I'll fix it next time። የመጣሁት የአኒሜሽን ሶፍትዌር እንዴት ዳውንሎድ እንደምናደርግ እና እንዴት ኢንስታል እንደምናደርገው ከዛም ደግሞ ቱቶሪያሎችን አሳያችኋለሁ። ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም የኖቲፊኬሽን በተኑን ከተጫናችሁ በየሳምንቱ የምለቀውን ቪዲዮ ማየት ትችላላችሁ ማለት ነው። መልካም። ስለዚህ አሁን ወደ እንዴት ዳውንሎድ እንደምታደርጉ አሳያችኋለሁ። በመጀመሪያ በምትፈልጉት ዌብሳይት ለምሳሌ ፋየርፋክስ ሊሆን ይችላል፣ ኦፔራ ብራውዘር፣ ጉግል ክሮም ትገባላችሁ። እኔ ጉግል ክሮም የምጠቀመው ሰው ጉግል ክሮም ላይ እገባለሁ። ጉግል ክሮም ላይ ከገባችሁ በኋላ ሶፍትዌሩን ዳውንሎድ ታደርጋላችሁ። እንግዲህ ብዙ አይነት የአኒሜሽን ሶፍትዌሮች አሉ። ነገር ግን እኔ የምጠቀመው ኦፕን ቲዩንስ ይባላል። ኦፕን ቲዩንስ ፍሪ ዳውንሎድ ነው። ኦፕን ቲዩንስ ብላችሁ ትጽፋላችሁ። ኦፕን ቲዩንስ 1.4 ነው የምጠቀመው፣ ሌተስት ነው። ኦፕን ቲዩንስ 1.4 መጥቶላችኋል። ሶስተኛውን ዳውንሎድ እንደሆነ ትጫናላችሁ። የመጀመሪያው ሶፍትዌር ጋር ትገባላችሁ። ወደ ታች ስክሮል ስታደርጉ እዚህ ጋር አራት አይነት ሶፍትዌሮች አሉ እና ኢፌክቶች፣ ጂቲኤስ፣ ኮሞወርክስ እነሱ ሌላ ኤክስትራ ቻርጅ የሚጠይቃሉ፣ የማይጠይቁም አሉ። ዛሬ ማሳያችሁ ኦፕን ቱልዝ ነው። ኦፕን ቱልዝ ጋር ክሊክ ታደርጋላችሁ። ከፍቷል። ወደ ታች ትሄዳላችሁ ማለት ነው። በግራ በኩል የምታዩት ለዊንዶው የሚሆን ዳውንሎድ ፎር ዊንዶው ይላል ግሪን እና ዳውንሎድ ፎር ማክ 1.4 ሁለቱም ተመሳሳይ ናቸው። ግን የምትጠቀሙት ዊንዶው ከሆነ በግራ በኩል ግሪን ያለውን ዊንዶው ነው የምጠቀመው። ግሪን ትጫናላችሁ ማለት ነው። እኔ ኦልሬዲ ዳውንሎድ አድርጌዋለሁ፣ ግን እናንተ ለማሳየት ድጋሚ አድርገዋለሁ። መልካም ጨርሷል። ሲጨርስ እናንተ ደብል ክሊክ ታደርጉታላችሁ ማለት ነው። ደብል ክሊክ ወይ ደግሞ ፎልደሩን ገብታችሁ ማየት ከፈለጋችሁ በዚህኛው ሳይት ሾው ፎልደር አክሰፕት አድርገን የሚላችሁ የስ ትላላችሁ። ቋንቋ ያስመርጣችኋል። እንግሊሽ ነው የምንጠቀመው። ሌላ የሚፈልግ ሰው ካለ በሌላ መጠቀም ይችላል። ኦኬ ደህና። ይሄ የሶፍትዌሩ አግሪመንት ነው። አይ አክሰፕት ዘ አግሪመንት ክሊክ ታደርጋላችሁ። ኔክስት እነዚህ በዲፎልት የሚመጡት ናቸው። ኔክስት ትላላችሁ። ሬዲ ቱ ኢንስታል ታደርጉታላችሁ። ኦልራይት ኦልሬዲ ኢንስታል ሆኗል የሚለኝ። ኦኬ ኔክስት እንበለው። አንደኛውን አጠፋለሁ፣ ስለዚህ ችግር የለውም። ፊኒሽ እንለዋለን። ደን በራሱ ጊዜ አውቶማቲካሊ ይከፍታል ማለት ነው እንደምታዩት። ኦልራይት እንደምታዩት ከፍቷል፣ ሬዲ ነው። ስለዚህ አሁን አንድ አኒሜሽን በምትሰሩበት ሰዓት መጀመሪያ ሲን ኔም ትሰጡታላችሁ። ሲን ኔም ነው እየጠየቀን ያለው እዚህ ጋር እንደምታዩት። እኔ ምሳሌ ቮሊዩም 1 ልበለው። ቮሊዩም
1 ቮሊዩም 1 ብያለሁ። ሶ ክሬት ሲን ስትጀምሩ የግድ ነው ሲን ማሰየም አለባችሁ። ሶ ቦርዱ ሙሉ ስክሪኑ ይሄን ይመስላል። ግን በእናንተ ትቀያይራታላችሁ። ምናልባት አኒሜሽን ስትፈልጉ እዚህ በግራ በኩል የተለያዩ ፊቸሮች አሉ። እነሱ እንደ ሁኔታው ይቀያየራል ማለት ነው። this one is ቤዚክስ ነው። የመጀመሪያው ስክሪናችን ይሄንን ይመስላል። እንግዲህ ቀጣይ ሳምንት ከመጀመሪያው ጀምሮ እንዴት አኒሜሽን መስራት እንደምንችል አሳያችኋለሁ። ሶ ለዛሬ ይሄን ይመስላል። ግን በቀጣይ ሳምንት ሪከመንድ የማደርጋችሁ ነገር መጀመሪያ አኒሜሽን ከመስራታችሁ በፊት ስቶሪውን መጻፍ አለባችሁ። ማለትም ምን መስራት ያሰባችሁትን ነገር ሙሉ በሙሉ ትጽፉታላችሁ። ከዛ ስቴፕ ባይ ስቴፕ አኒሜሽኑን መስራት ትችላላችሁ ማለት ነው፣ በዛ ስቶሪ መሰረት። ሶ እያንዳንዳችሁ የምትሰሩትን ስቶሪ ሬዲ አድርጉ። ቀጣይ ሳምንት ቱቶሪያል እንጀምራለን ማለት ነው። ኖቲፊኬሽን በተኗን መጫን እንዳትረሱ፣ ሰብስክራይብ አድርጉ። Thank you very much. See you next week.